እንዴት አደራችሁ? ሶ እንግዲህ ከግቢ መጥቻለሁ። ትናንት ነው የመጣሁት። ግቢ ከገባን ጀምሮ ክረምት ተናነቀ። እኔ መጀመሪያ ክረምታችን ነው። ስለዚህ ክረምትን ከኔ ጋር ናችሁ ማለት ነው። Wait a minute. Who are you? ሜሮን ጌታቸው እባላለሁ። Yes, የህግ ተማሪ ነኝ ወልቂጤ ዩኒቨርሲቲ። እስማ ቤት ውስጥ መንቀት ያለው ስሜት ይለያል። ሁልጊዜ ዛሁን ስንነሳጣ ወይ ክላስ አለ ወይ ፈተና አለ ብዬ እየተጨነኩ ነው የምነሳው። ዛሬ ግን ልዩ ስሜት ነው። ምንም ነገር የለም። በቃ ሙሉ ቀን ነው የኛ ነው። በቃ ምን አይ ዶንት ኖ ምን እንደማደርግበት ብቻ ግን ሙሉ ቀን አለ። ሰው እንግዲህ የመጀመሪያ ስራችን የሚሆነው ማርፍበትን፣ ምተኛበት፣ ምውልበት፣ ስራዎች የሚሰራበት ምናምን ቦታ ማስተካከል ነው። ስለዚህ እስቲ ሳይ ብዙም እንደሰለም እቃዎችንም አምፓክ አድርጌ ማስቀምጠውን አስቀምጣለሁ፣ ማስተካክለውን አስተካክላለሁ ማለት ነው። ተከታተሉ። ቤታችንን ፊክስ አድርገናል። ሰንደለኩ ሰው ቁጭ እንላለን። ከማሂ አንድ የተማርኩት ነገር ቢኖር ሰንደል መለኮስ ነው። አሁን በጸዳ ቤት ውስጥ ሰንደል ለኩሰ ቁጭ ብለናል። ሶ ኔክስት ማድረገው ብዬ ያሰብኩት ነገር ክረምቴ በደንብ እስኬጁል ሊሆን እንዲሆን ፕላን አወጣለሁ ብያለሁ። እንግዲህ ክረምታችን ሲያልቅ ማሳካት አለማሳካትን ቼክ አደርጋለሁ ማለት ነው። አዘጋጅቻለሁ ደብተር። ኔክስቲንግ አደርጋለሁ ብዬ ማስበው ደግሞ ሉካቴስ ቴስ ሜስድ አፕ ሄር እንዴት እንደተበጣጠሰ ማለት ነው። ስለዚህ አሁን ለፀጉሪ መላ እንፈልጋለን ማለት ነው። ሌላ ደግሞ ፊቴ እንደዚህ ነው የሚመስለው። ስለዚህ እሱንም ፊክስ እናደርገዋለን ማለት ነው። ምን እያደረግ ነው ሰው እንግዲህ ፕላን ይናጡ ይጨርሻለሁ። ኦቨርካም ማድረግ አለብኝ ብዬ የማስባቸውን ነገሮች ሁሉ ለማሳካት ነው እንግዲህ ሀሳቤ እንደ እቅድ ማለት ነው። ምክንያቱም ምንቆየው ብዙ ጊዜ ነው። ስለዚህ እስካሁን ማድረግ አቅቶኝ የነበሩትን ነገሮች ሁሉ ሰፊ ጊዜ አግኝቼ አሁን ነው መሞከር የምችለው። ሞክሪያቸው ያልሳኩልኝን ነገሮች ምናምን ነገር ሁሉንም ሰብስቤ አሁን ታይም ስላለኝ አሁን ነው ፊክስ ማድረግ የምችለው። ስለዚህ እንደሱ አይነት ነገሮች ላይ ነው ለመስራት ያሰብኩት። የመጀመሪያችን ክረምት እንደመሆኑ ኤግዚትም እየደረሰ ስለሆነ ምክንያቱም ኔክስት ይር ፎር ዚር ነው የምገባው። ስለዚህ ኤግዚት ኤግዛም ስላለ ለእሱም ፕሪፔር ማድረግ እንዳለብኝ ይሰማኛል። ሰው የተቻለኝን ነገር ለማድረግ ነው የምሞክረው። አካደሚክ ላይፌንም ሶሻል ላይፌንም እና ደግሞ ሰልፍ ኬር ሩቲኖቼንም ማስተካከል እፈልጋለሁ። ስለዚህ እነዚህ ናቸው እንግዲህ እንደ እቅድ የተያዙት እስካሁን እና እነሱን ሳሳካ ትከታተልኛላችሁ ማለት ነው። አይ ሆፕ ሞቲቬት ያደርጋችኋል ብዬ አስባለሁኝ።